26ኛው ዓለም አቀፍ የሐረር ቀን በተለያዩ መርሃ ግብሮች መከበሩን ቀጥሏል። በዓሉ በተለያዩ ዓለማት የሚገኙ የክልሉ ተወላጆችን እንዲሰባሰቡና አብሮነታቸውን ይበልጥ እንዲያጠናክሩ እድል የፈጠረ መሆኑም ነው የተገለጸው። በዓሉ በንግድ ትርኢትና ባዛር፣ በሲምፖዚየም፣ በአረንጓዴ አሻራ መርሃ ግብር፣ በስፖርታዊ ውድድሮችና የተጠናቀቁ የልማት ፕሮጀክቶችን ወደ አገልግሎት በማስገባት እየተከበረ ነው የሚገኘው። ይህም በተለይ ዲያስፖራው በሀገራዊና ክልላዊ ጉዳዮች ላይ ቀጥተኛ ተሳታፊ እንዲሆንና በልማት ዘርፎች ላይ የበኩሉን እንዲወጣ እንደሚያስችለው ነው የተገለጸው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በሐረሪ ክልል ርዕሰ መስተዳድር ጽህፈት ቤት የዲያስፖራና ውጭ ግንኙነት ዳይሬክተር ወይዘሮ ሀናን መሐመድ ናቸው። ወይዘሮ ሀናን እንዴት ዋሉ? እንግዳችን ስለሆኑ በቅድሚያ አመሰግናለሁኝ። እስቲ 26ኛው የሐረር ቀን ከተለያዩ የዓለም ሀገራት የተሰባሰቡ ዲያስፖራዎችን ባሳተፈ መልኩ እየተከበረ ነው የሚገኘውና እስቲ በዓሉ በምን መልኩ ነው እየተከበረ የሚገኘው? በተለይ ደግሞ በመርሃ ግብሮቹ ላይ የዲያስፖራው ተሳትፎ እንዳጠቃላይ ምን መልክ አለው? እሺ፣ እኔም አመሰግናለሁ። ቀደም ሲል እንደተገለጸው 26ኛው የሐረሪዎች የሐረር ቀን በተለያዩ መርሃ ግብሮች እየተካሄደ ይገኛል። በዋናነት እንግዲህ በመላው ዓለም የሚኖሩ ሐረሪዎች የሐረር ተወላጆችና ወዳጆች በጋራ በመሰባሰብ የሚያከብሩት በዓል ነው። እንደምናስታውሰው 25ኛው ክብረ በዓል በካናዳ ባለፈው ዓመት የተካሄደ ነው። ዘንድሮ እንግዲህ ያው 26ኛው በሐረር ከተማ በድምቀት በተለያዩ መርሃ ግብሮች በመከበር ላይ ይገኛል። ከተቀረጹ መርሃ ግብሮች መካከልም ያው ቀደም ሲል እንደተገለጸው ፕሮግራሞች የወጡለት ሲሆን በተለይ ደግሞ በአረንጓዴ አሻራ መርሃ ግብር የችግኝ ተከላን በተጀመረበት ወቅት በርካታ ዲያስፖራዎች ተገኝተው አሻራቸውን ያኖሩበት ፕሮግራም ይገኛል እና በዚህ መርሃ ግብር ከምንም ከማንም በላይ እዚህ ተገኝተው አሻራቸውን ማሳረፋቸው ከፍተኛ ደስታ እንደሰጣቸው፣ በተለይ ደግሞ ይህን እያሰብን ቢያንስ ልጆቻችን፣ የልጅ ልጆቻችን እኛ እዚህ ያኖርነውን አሻራ ለነሱም በመንገር በማስታወስ የሆነ ነገር እዚህ አለን አስቀምጠናል የሚል ስሜት እንደፈጠረባቸው ነው ለእኛም የገለጹልን እና ከፍተኛ ደስታ ነው የተሰማቸው። በተለይ አገራዊ ጥሪ ነው። ከዚህ ባሻገር እንግዲህ ፋይዳው የጎላ ነው። የአየር ንብረት ለውጥን ከማስተካከል አንጻር፣ የመሬት ለምነትን ጠብቆ ከመያዝ አንጻር በርካታ ፋይዳዎች ያሉ ሲሆን እንዲሁም ደግሞ አሻራቸውን በማኖራቸው ደስተኛ መሆናቸውን የገለጹበት ነው። ከዚህ ባሻገር እንግዲህ በርካታ መሰረተ ልማቶች ተገንብተው ምርቃት ወደ ስራ የማስገባት ስራዎች እየተሰሩ ነው እና በዛሬው ዕለትም 4 ፕሮጀክቶች ተመርቀው ወደ ስራ ገብተዋል። 2 በከተማ፣ 2 በገጠር። በገጠር ያው የትምህርት ቤትና የመንገድ ግንባታ በዛሬው ዕለት ተመርቆ ስራ ጀምሯል። በከተማ ደግሞ የድንገተኛ አደጋ መከላከያና መቆጣጠሪያ ከፍተኛ ግዙፍ ተቋም ነው። ይህም ተመርቆ ወደ ስራ የገባበት ነው። ከዛ ባሻገር እንደገና የሰንጋበር በሩ ባህላዊ ይሄ ታሪካዊ በር ነው እና እሱንም አድሶ ወደ ስራ የማስገባት ወይንም ደግሞ እድሳቱ ስራ ተጠናቆ ወደ ስራ የተገባበት ሁኔታ ነው እና በዛሬው ዕለት ራሱ ያለው ከፍተኛ ዲያስፖራዎች በዚህ ላይም ተሳትፎ አድርገዋል። በስፍራው ተገኝተው ያለውን ነገር በጣም ነው ያደነቁትና ቀጥተኛ ተሳታፊ መሆን እንደሚፈልጉም ነው የገለጹት። በተለይ ይሄ ጀጎልን የማልማት ስራ ላይ ከዚህ በፊትም ጥሪ ተደርጎላቸው የማጽዳት የማስዋብና ወደ ልማት የማስገባት ስራ ተግባራዊ ተደርጎ በስማቸው ተገንብቶ ተሰርቶ ስራው የተመረቀበት አግባብ ነበረ እና አሁንም በዚህ ጊዜ እንደገና ጥያቄዎች እየቀረቡ ነው። የውስጥ ለውስጥ መንገዶችን የማስዋብ ስራዎች ጥያቄዎች ቀርበውባቸዋል እና እኛም እሱን ተቀብለን እንግዲህ ከዚህ በኋላ በውክልናም ሆነ ከመሄዳቸው በፊት ስራውን የማስጀመር ስራ እንሰራለን ብለን እናስባለን። ከዛ ባሻገር እንግዲህ የሐረሪ ክልል ርዕሰ መስተዳድር
ክቡር ኦርዲን በድሪ ባደረጉት ጥሪ ዲያስፖራ በኢንቨስትመንት ዘርፍ እንዲሰማራ አስፈላጊው ዝግጅት መጠናቀቁን ያበሰሩበት ሁኔታ ነበርና ይህንንም በተከትሎ ጥያቄዎች እየቀረቡ ነው። ስለዚህ እስከ መጨረሻ የሚቆይ እስከ ጁላይ 13 የሚቆይ መርሃ ግብር ነውና ይሄ ፕሮግራም እስከሚሄዱ ድረስ ያለው ባሉበት ሁኔታ አስፈላጊው ዝግጅት ተደርጎ በሚፈልጉት የኢንቨስትመንት መስክ እንዲሰማሩ ዝግጅቶች በእኛም በኩል እነሱን በማስተባበር የሚፈልጉትን ኢንቨስትመንት አማራጭ ላይ እንዲሳተፉ የማድረግ ስራዎችን እየሰራን ነውና እንዳጠቃላይ እንግዲህ ሁሉም እስካሁን በተከናወኑ መርሃ ግብሮች ላይ በከፍተኛ ሁኔታ ነው የዲያስፖራ ማህበረሰብ በመሳተፍ ላይ ያለው። ሌላው ምንድነው በነገውለት የሚኖር የበጎ ፈቃድ ቀን አለ። በዚህም ላይ በነቄስ እንደሚሳተፉ ኮዲሁ ዝግጅት አድርገዋል። ስለዚህ ነገም የበጎ ፈቃድ ቀን ይከበራልና በሐረሪ ክልል እዛ ላይ በመሳተፍ እርስ በርስ የመደጋገፍን የመረዳዳትን ባህል ተግባራዊ እናደርግበት ነውና ይሄኛውም እንደሚሳተፉ ኮዲሁ ቃል የገቡበት ሁኔታ አለና እዚህም ላይ በርካታ ዲያስፖራዎች ይሳተፋሉ ብለን እንጠብቃለን። እስካሁን ባለው ሂደት ይሄን ይመስላል። መልካም። በርዕሰ መስተዳድር ጽህፈት ቤት የዲያስፖራና ውጭ ግንኙነት ዳይሬክተር ወይዘሮ ሃናን መሐመድ በሐረር ኢቢሲ ስቱዲዮ ተገኝተው ለሰጡን ማብራሪያ አመሰግናለሁኝ።